ትንሽ ዕረፍት የምንሰጥበት ሰዓት እንዴት አሪፍ ነበር መሰለሽ? ጥሩ እንደነበር ስታወሩ ሰምቻላስ በዛሬ ደሞ የት ሄዳችሁ? እዚህ አይናለም ጋር ለሷን ዕረፍት የሰጠናት መጀም ከባድ ነው ለሷ ዕረፍት መስጠት። እዚህ አይናለም አንጋፋዋ ሳሊ መጀም ተቀጣንሻለሽ ለሷ ዕረፍት ሰጠ? ታዲያስ ወውነት የሚገርም እዚህ አይናለም ምን ማውቃት የአንበሳ አውቶቡስ ላይ ያለውን አንበሳ እዛው ባሱ ላይ በጇ ነበር የምትስለው። እዚህ ያለው አንበሳ እዛው ባሶቹ ላይ በጇ ነው የምትስለውና የተከበረች አንጋፋ በርከት ያሉ የሰል ስራዎች የሰራች ሳሊ ናት። እጭክ በጣም አሳረፋችኋት ወይስ ስራ ጨምራችሁባት መጣች? አይ አሳረፍናት ምክንያቱም እኔና ተንሶ የተለያየ ቦታ ነበር ነው እኔ ስኑ ስስል ይገርምቻል ቴራፒ ወሰድኩኝ መሰለኝ። በጣም አሪፍ ነው በቃ የሆነ ሰዓት ላይ አቴንሽን በሙሉ ስዕሉ ላይ ነበር። መቼም ሞክረናል ቢሆንም ባይሆንም እስቲ እናይላችኋለን። በጣም ጥሩ አብራችን ቆዩ። ሰዓሊ አንድ ትልቅ እናት ዛሬ ዕረፍትን እሳቸው ጋር ነው የምናሳልፈው። ሰዓሊ ናቸው። አዎ አዎ ሰዓሊ ናቸው። አንጋፋ ሰዓሊ ናቸው። እንዴት አይነት ግሩም ግሩም ስዕሎች እንዳላቸው አዎ እኔ ቀደም ብዬ ዛሬ ስንት አመት መጥቻለሁ ልነግር አልችልም። ስዕል ላይ እንዴት ነህ አስፋው? እኔ ጎበዝ ነኝ። እኔ እንደዚህ አይነት ነገር አጠይቀኝ እኔ ምንም የማልችለው ነገር የለም። በጣም አሪፍ። ለማንኛውም እስኪ ትንሽ ወደ እሳቸው ቤት እንግባ እንጎበኛለን። ትንሽ ዕረፍትን አብራችሁ ታሳልፋላችሁ ማለት ትንሽ ዕረፍት። ሰላም ጤና ይስጥልን። እንደምን አሉ? ደህና ነዎት ወይ? እንደምንድን ነዎት? ደህና ነዎት? እግዚአብሔር ይመስገን። ከኢቢኤስ ቴሌቪዥን ነው የመጣ ነው። ትንሽ ዕረፍት የምንሰጥበት ሰዓት ላይ ነው የምንገኘው እና ዛሬ ለእርሶ እናታችን ትንሽ ዕረፍት እንሰጥ። ምን ያስባል? ስራ ካላቋረጥ ስራ ላይም ሊሆን ይችላል። ስራ እየሰራሁኝ ነው የምሰራውና የምሰሩልኝ እና ታግዙኛላችሁ እኔ ትንሽ አርፋለሁ። በጣም ደስ በጣም ለዚህ የመጣ ነው አገር አቋርጠ ነው እዚህ የመጣ ነው። በጣም ደስ ይላል። ደግሞ እኔ በእኛ አሁን በስዕል አንታማ መሸሻዩ በስዕል አንታማ እስቲ እንግዲህ ላይ ሆኖ እንደዚህ አይነት ጨፍኝ ነው መስሎ እንግዲህ ላይ ነው እናያለን። እኔ ማረፍኩ በቃ አይረፍ። እኔ ብዙ ጊዜ እሰራለሁኝ እንደዚህ ትልቅ ሲሆን ኦርደር እንደዚህ ትልልቅ ኦርደር ከመጣብኝ ቤት ስቱዲዮዋ ትንሽ ስለምጠበኝ እዚህ ጋር እሰራለሁ። ሌሎቹን ደግሞ ስቱዲዮ አለኝ። አዎ ስቱዲዮ አለ። አዎ ስቱዲዮ ውስጥ እሰራለሁኝ። አንዳንዴ እዚህ አየሩም ጥሩ ነው አትክልት ውስጥ በጣም ይሄም ስዕሎት በጣም ነው የሚያምረው። ጅምር ነው ይሄ። ጅምር ነው ይሄ። ጅምር ነው ያው ላንድስኬፕ የገጠሩን እንትን ለሚፈልጉ ሰዎች ኦርደር ነው። ኦርደር ነው። አሁን እኛ የት ጋር ሄደን ነው የምንሰራው? ቸኮል ከዩናይትድ ማካርሳል ጉዴ ሞቻለሁ። እኔ ነፃ እንትን ሰጣችኋለሁ ነፃ ካንቫስ። እሺ የራሳችሁን ድርሰት በራሳችሁ ሐሳብ አንድ ስዕል ከእያንዳንዳችሁ አንድ ስዕል ፈልጋለሁ። ሁለት ነው ሁለት ሰጣችኋለሁ አለኛ ስቱዲዮ። እስቲ ከመጀመራችን በፊት ማን እርሶን ለኦዲየንስ ለተመልካች ማን እንደሆኑ ምን ያህል ጊዜ በስዕል ላይ እንደቆዩ? አይናለም ገብረ ማርያም እባላለሁ። በስዕል ዓለም ረጅም ጊዜ ቆይቻለሁ ማለት እችላለሁ። ምናልባት አስፋው እንደሆነ እንጂ ሌሎቻቸው የተወለዳችሁ አይመስለኝም። እኔ አልተወለድኩም ሁለት እኔ እኮ ከነሱ ይቀጥል እነሱም አይመስለኝም። እኔ እናንተ ባይሆን ግን አንተም እኔ ጋር ደርስም ኤኒሃው አይ ደርስ ይችላሉ። እንግዲህ ነው ስዕል ላይ ሲያሳዩታለሁ የኔና የእርሱ እንዲህ አይነት እንደዚህ እንደሚገጥም። ኦኬ እሱ ላይ ሊሆን ይችላል። አሁን እኔ በ1969 ነው ግራጁዌት ያደረኩት። ከዛ በኋላ አስተማሪ ነበርኩ። አስተምር ያለው ደብረ ዘይት የዛን ጊዜ ተናኘ ወርቅ ነው የሚባለው ደብረ ዘይት ሃይ ስኩል አሁን መሰናዶ ተብሏል። እዛ አስተምር ያለው ህዝብ ማመላለሻም ሰርቻለሁ። አንበሳ ላይ አውቶቡስም ላይ ራሴ ነበርኩኝ የምሰራው። ድሮ ፍሪ ሃንድ ነበር የሚሰራው። አሁን ነው ስቲከር የሚለጠፈው ያለው የአንበሳውን ስዕል። አዎ አንበሳው እያንዳንዱ መኪና ላይ ከግራም ከቀኝም። እውነት ነው? በእውነት የሚገርም ታሪክ ነው። ፍሪ ሃንድ ነበር የሚሰራው የዛን ጊዜ። ደስ ይላል። ስለዚህ ዛሬ እንግዲህ እርሶን አሳርፈን እንሰራለን። አስፋው እየተሰራለን። አንዴ ከመወሰናችሁ በፊት ስቱዲዮን ያስጎብኝ ያስጎብኝ ለመምረጥ እንዲመች ነው። ይሄ
ራስታ ነው ይመስለኝ። ይሄ እሱ ፎቶ ነው። ስለዚህ አንድ ጠጅ ንግባ። አንዳንድ ብር ለያዛት ጠጅም። ኦ ይሄ ያስ ነው። አዎ ራስታው። አዎ ይሄ ራስታው ነው። ያ አንዳንድ ብር ለይዛችሁ እንግዲህ ኑ። እሺ እሺ። ከዚህ በኋላ በሙሉ የምታዩት የኔ ስዕል ነው። ግርግዳውም ላይ መሬቱም ላይ ምንም ላይ ብታገኙ ከዚህ ቀጥሎ የኔ የተሱ ስዕል ነው። እንግዲህ ደግሞ ከዛሬ በኋላ እናንተ ይሆናል። አሁን ምሰራው እዚህ ላይ አርጌ ነው። ብሩሾች አሉ፣ ቀለሞች አሉ። አሁን እኔ ለእናንተ ደስ እንዳላችሁ እያያችሁ ደስ ያላችሁን ነገር ልትሰሩ ትችላላችሁ። ነገር ግን ሰርታችሁ ብሩሿን እንደነበረች አጥባችሁ አጽድታችሁ ቦታዋ ላይ የምታደርጉልኝ አሁን የታጠበ ብሩሽ ሰጣችኋለሁ። ብትፈልጉ ከዚህም አዲስ ወስዳችሁ ስሩ ማጠቢያው ይሆንና እኔ እስከዛ ድረስ ትንሽ አረፍላለሁ። እሺ ይሄን ልቀይርላችሁ። ከኛ ክራታችን ነው የምንስለው ወይስ ደግሞ እርሶ ነው ትጀለኛ? እንሳሉ እንሳሉ ምን ስዕል ይውል? ከውስጥህ ነው ከራስህ ነው። እሺ ያንን ብትጠቀሙ ደስ ይለኛል። እናንተም ማንነትም ማወቅ ይቻላል። አይ ካላችሁ የገጠር ቤቶች ላንድስኬፕ ቆንጆ ነው። ቆጭ ነው ማረገው። ሌላ ካንቫስ ላርግላችሁ? አሁን አይቻለሁ። ወይስ የተጀመረ ትጨርሳለህ? አይደለም ራሳችን ነው የምንሰራው። አሁን እኔ ልቤ ውስጥ ያለ ስዕል አለ። ሁልጊዜ መች ነው ይህን ስዕል የማወጣው? አሁን ይኸው ቀለሙም አለ፣ ብሩሽ አለ፣ ካንቫስ አለ። ደስ እንዳለህ ስራ። አሪፍ። እኔ ትንሽ ማረፍ ፈልጋለሁ። አሳረፋችሁ። ግድ ነው። በጣም እናመሰግናለን። እንግዲህ የእርሶ ቦታ ተክተን አይባልም። እንሞክር። አረን ይችላልው አይደለ? እንቀባጭ ነው እኔ ይችላልው። እሺ በቃ እርግጠኛ ነኝ ደሞ ይተካኝ። እሺ ዛሬ የጥፈብ ራባንችንን ነው የምንወጣው። አንስገባ አይደል? በሚግደን አድርጌ ነው ወጣው። እናት ታጠነሽ እርሶ ምን ያርጋሉ? ስለኛ ሰላችን ካጠናቀቅን በኋላ ይዳኙናል። አዎ እና ዋጋ ደሞ ተምኑበት ሰላችን ላይ። ኦኬ ይሄ በዚህ ይሸጣል፣ ይሄ በዚህ ይሸጣል ይሉና አደራ ከተሸጠ በኋላ ይደውሉ ይንገሩ። ኧረ የራሳችሁ የማይቀር ነው። የት ትሆናለህ? አስፋች ውጭ ትሆናለህ? መልካም እኔ እዚህ ልሆነሽ። እንደዚህ ነው የምታረገው። ቀለም የፈለከውን ቀለም ለማድረግ አሁን ይሄ ነጭ ነው። ነጭ ነው። እሺ ከአረንጓዴ ልጀምረው ከቢጫ ልጀምረው? አረንጓዴ ቢጫ ቀይ አርሱ ጥሩ ነው። ባንዲራ ከቢጫ ልጀምር። ኤሊያኑ ወይም ከሌላ ዓለም የሚመጣው ይህ ሰውዬ ብለን ነው እንጂ እኛ ሰው አይደለም። ወገቡ የሚያክል ሰው
በጣም ነው ደስ የሚለው ልብ ነው የሚነካው በእውነት ችሎታ እንኳን ባይኖር እንደኔ እቤታችን ውስጥ ለምሳሌ እንዲህ ነገር ተጠቃቅ ነገር ገዛስተን ዝም ብለን ሞንጨር ሞንጨር እናደርግ አንድ ሳትስፋክሽን የሚሰጥን ነገር አለ ሁለተኛ አይምሯችን ሌላ ነገር አያስብም ከዛ ላይ ነው ኮንሰንትሬት የምናደርገው እና በጣም አሪፍ ነው በጣም ምን ስሉ ይሆን እንትን እንኳን እስኪ አስፋዬ እንዴት ነው ጫራስክ ምንድነው ቼክሽ ከመጣው አይ እንትን ነው ይሄ ሚስጥራዊ ኮዶችና እንትን አለው የኔ አለም እንትና እንግዲህ ዳኛ ነው አዎ አዎ የኔ አለም እሺ እንግዲህ ያው ጫራሰናል ይሄን ያክል ይደናል መጣው ስማለ እሺ ምክንያቱም የሁለታችንም ከግራ ከቀኝ መጀመሪያ ግን አብራሩልኝ ሐሳባችሁ ምንድነው አሁን ይሄ በአንድ 5 3 በግዝ 1 3 5 አይደለ ስለዚህ ይሄ ደግሞ ሰውዬ ወገቡ ረጅም ነው ፊቱ ረጅም ነው እግሩ ደግሞ አጭር ነው እና የህይወት ያው ቁጥሩ አሁን ጎዶሎ ቁጥሮች ስለሆኑ ያው ህይወት ጎዶሎ አይደለች አትሞላ እና እንደዚህ ከዛ አንፃር ነው እና በዛ ስሜት ውስጥ ይሄም ሰውዬ በቃ ብዙ ወገብ አለው ትንሽ እግር አለው ስለዚህ ያ ማለት ላይፍ እንደዚህ ነው ህይወት እንደዚህ ነው አይነት ነገር ለማለት ነው ጥያቄ ምልክት ነው በሰው ልጅ ጥያቄ በያስበይ ነው ከዛ እዚህስ ደግሞ ትንሽ ተስፋ ለተስፋ እሱ ጀርባውን ሰጥቶ ነው ብርሃን ነው ያው ቢጫ እንግዲህ ጎበዝ ነው ሐሳቡ በጣም ትልቅና ቆንጆ ነው ትልቅ ሐሳብ ነው ብዙ የኑሮን ውጣውረድ የሚናገር ነው አስፊቴ ወይ አሁን እንግዲህ ይሄ ታሪካይ ነው እንዴ ነው እስቲ አንተ ደሞ እንግዲህ ከላይ ልጀምር አይደለ እነዚህ አሞራዎች ናቸው ኦኬ መጀመሪያ ሐሳቤ ሳንሴት ላደርገው ነበር ከዛ ሳውን ልኒ ሲቀር ግዜ ያው ሳሌ ሐሳቡን ይቀየረው ደየ ሳሌ የሳሌ ሐሳቡን ይቀየራል ቀየርኩስ ከዛ እሳተ ገሞራ አረኩ እርታሌ ነው እርታሌ አዎ አረኩት ከዛ እዚህ ጋር ደግሞ ተስፋ ቢጫ እጪ የተስፋው ተስፋ ሌላው ይሄ ከዚሁ ከተስፋ ጋር የተያዘ እንትኖቹ ዘንባባ ሌላው ቱሪስቶች ይጎበኙ ይሄንን ቦታ ሄደው ቱሪስቶች ይጎበኙ ያለው ይሄ አስጎብኛቸው ነው እነዚህ ደግሞ ቱሪስቶቹ ጎብኚዎች ናቸው እና እንዳልኩ ደግሞ እነዚህ እርግቦቹ ይሄዱ ነው ይሄዱ ነው እየተሰደዱ ለጊዜው ቆሟል ይሄን መሰለ የሞንጨር ሞንጨር አድርኩት እንግዲህ እንደ አብስትራክት አይነት ነገር ላደረገው ነው እንጆ ግን የሚገርመው ነገር ሁለታችሁ ቆንጆ ሐሳብና ድርሰታችሁ ቆንጆ ነው ጥሩ ክሬቲቪቲ አለ ትንሳኤ በጣም ቆንጆ ነው እንዴት ትን ዓለም ህይወት ኑሮ ሞልቶ አያውቅም አፍታምም ቢሆን ሞልቶለት አያውቅም ዳም ቢሆን ሞልቶለት አያውቅም ይሄ አንድ ራሱን የቻለ ሳብጀክት ነው ይሄ አንተ የሰራው ቴሌግራፍ ያንተ ላንድስኬፕ ነው ፔንቲንግ ነው ቆንጆ መልክቱም በትክክል ያስተላልፋል ደረጃ ለመመደብ አሸናፊና ተሸናፊ የለው ለምን በሉ አሸናፊና ተሸናፊ የሌለበት ሁለታችሁም የተለያየ ሳብጀክት ሰራችሁ አንድ ሳብጀክት ቢሆን አወዳደር ነበር ይሄ ላንድስኬፕ ነው ያ ካሊግራፊ ነው መልካም ስለዚህ ሁለቱም ራሱን ችሎ በራሱ መንገድ ቆንጆ ነው ጥሩ ነው ሁለት አሸናፊዎች አሉኝ ማለት ነው ተጠቅመበት ራሱ መሄድ የምትችሉ አይነት ትመስላላችሁ አዎ ግን በጣም የገረመኝ ሙያው ላይ ኦይል በኦይል ፔንት ማረክ ከባድ አረረ እንደ እንትን አይደለም እንደ ወረቀትም እንደ አክሪሊክ እንደ ሌላው አይደለም አይደለ አሁን እኔ እዚህ ጋር እውነት ለመናገር 5 ደቂቃ ቁጭ አልኩል መስለኝ 5 ደቂቃ ሐሳቤ በሙሉ ስሉ ላይ ነው ጥሩም ሆነ መጥፎም ሆነ አስጠላም አላስጠላም ኮንሰንትሬት አድርጌ በቃ ያሉብኝ ሁሉ ስትረሶች አወጣሁ አዎ ለዚህ በጣም ቆንጆ አዎ ለውዶ አሁን በዚያው አጋጣሚኛ ማድረስ የምትፈልገው እንዴ ነው እንግዲህ መጪው ክረምት አይደለ ለተማሪዎች አሁን ወላጆችም ቢሆኑ እንዲህ እንደይ ነገር ይገዙላቸው
ዝም ብሎ እራሳቸው ቢሞነጫጭሩ ጥሩ ቴራፒ እኮ ነው። በጣም ይሄ ቴራፒ ነው። በቃ በትክክል መሆን ያለበትም ይሄን ነው። እኔ አስተማሪን በጣም አደንቃለሁ፣ አስተማሪን አከብራለሁ። ምክንያቱም ትውልድ ቀራጭ ከታች ለአስተማሪ ክብር ይገባዋል። በጣም እናመሰግናለን። ዛሬ ብዙ የተማርንበት የትንሽ ዕረፍት ጊዜ ነው። ሌላ ጊዜ ስራ ላይ ነው። ይሄ ግን እንደ ስራም ብቻ አይደለም፣ የአይምሮ ዕረፍት የሚሰጥ ነው። ደስ ይላል። ብቻ ቤትሽ ድረስ ጋብዘሽን ስለመጣና ስለሰራን በጣም እናመሰግናለን። እጅግ በጣም እናመሰግናለን። ግን ከመለያየታችን በፊት መጀመሪያ ዋጋ እንተምን አይደል? እንተምን ይሸጥ እንዴ? መቼም ባይሸጥ ደስ ይላል። ግን የሚቀጥለው ሰዓት መጥቼ ደስ ልልሽ ይችላል። ይህን ቁጭ አርጓል። መሪያ ስዕሌ እንድትለው ቢቀመጥልህ አይሻልም? እንደው ሰው እንዲደነግጥ ዋጋ ብናወጣበት። ለምን ይደነግጣል? አይቶ እንደው ወዶስ ቢገዛህስ? ይህ ደግሞ ይሸጥ እንዴ? ደግሞ ይሸጥ እኮ ይሸጥ። ምን ችግር አለ? አሻራ እኮ ነው ይሄ። የመጀመሪያ አሻራችሁ ነው። እውነት ነው፣ እውነት ነው። እንዴት ይሸጥ ብላችሁ ትበይኑበት? እንደ ግምት ነው። ግምት ይውጣ ይባል እዚህ ላይ ይተመን ይባል። ሌላኛው ፍጭ ተመነ። አረ ዝምጥ ያለ ዋጋ ያው ስንት? ይህ 25-40 ሺህ ብር ያወጣል። የቱ? ሁለቱ እኔ ብሩሽና ቀለም ልጆ ቤት ሄደ። እኔ ካንቫሱን ሰጥሃለሁ የሰራሁት። ይሄማ እዚህ ቀመጥ ነው። ሁለት ሰዓሊ ተካሁ ማለት ነው። ስለዚህ ይሄን ወስዳችሁ ቤታችሁ ብታስቀምጡት፣ ቀኑን ምኑን ጽፋችሁ ከጀርባው ብትፈልጉ ሂስትሪውን ጽፋችሁ ብታስቀምጡት ለእናንተም ታሪክ ነው። ይሄን ባያችሁ ቁጥር ደግሞ ያነሳሳችሁ ይሆናል። ማን ያውቃል? ስለዚህ እኔ በበኩሌ ሸልም ያለው። እሺ፣ እናመሰግናለን። በጣም እናመሰግናለን። የትንሽ ዕረፍት ፕሮግራም ዛሬ ይህንን ይመስል ነበረ። በጣም እናመሰግናለን። ወደ ስቱዲዮ እንመለሳለን። ስቱዲዮ